ከተለያዩ የዩናይትድ ስቴትስ ግዛቶች የተሰባሰቡት ካህናትና ምእመናን በረሃብ የተጎሳቆሉ ሕፃናትና አረጋውያን የያዙ ፎቶዎችንና መፈክሮችን ይዘው ነበር ዋሽንግተን ዲሲ በሚገኘው የውጭ ጉዳይ መስሪያ ቤቱ በር ላይ ትላንት ረፋድ የተገኙት። ከቤተ ክርስቲያን መሪዎች ሐዋርያዊ ተግባር አንዱ ሰላምንና እውነትን በመስበክ እና ማስተማር፣ ስለ ሰላም በእውነት መጸለይ ነው። ፍትህ ሲጓደል ድሃ ሲበደል፣ ፍትህ ተጓደለ ድሃ ተበደለ እያሉ ፍትህ ያጓደለውን ድሃ የበደለውን በእውነት መገሰጽና ማስተማር ነበር። የሁከትና የጦርነት ድምፅ ሲሰማ ደግሞ ጦርነት ይቁም፣ የተጣላ ይታረቅ፣ አገር ሰላም ይሁን የሚለው የሰላም አዋጅ ማወጅና ማስተማር የቤተ ክርስቲያን ቀዳሚ ስራ ነበረ። የሰልፉ አስተባባሪና በሰሜን አሜሪካ የትግራይ ካህናት ማህበር ዋና ጸሐፊ ሊቀ ስዩማን መምህር ተኸስተ ቀለመወርቅ እንዳሉት እኛም እንደ ካህናት ትግራይ ክልል ውስጥ እየተባባሰ የቀጠለውን ግፍና በደል እንዲቆም ህዝቡ እርዳታ እንዲያገኝና ሁሉም ወገኖች ችግሮቻቸውን በሰላማዊ መንገድ እንዲፈቱ ነው። እዚያ የተገኙትም የአሜሪካ መንግስት ተጽዕኖ እንዲያደርግ ጥሪ ለማድረግ መሆኑን ተናግረዋል። ጦርነቱ ያስከተለው ግፍ በተለይ ከሰኔ ወር ጀምሮ እስካሁን ያለ የነበረ መድኃኒቱም ይሆን ምግቡም ይሆን ሌላውም ነገር ሁሉ አልቆ ህዝቡ ወዴት እንዳይገባ እንዳይወጣ፣ ምንም ነገር እንዳያገኝ፣ የሚላስ የሚቀመስ እንዳያገኝ፣ ህክምና እንዳያገኝ፣ ሁሉ ነገር ፈራርሶበት ጨልሞበት በመከራ ውስጥ ነው ያለውና ከዚህ የባሰ እንደ ሰው ተጋሩ ስለሆን ሳይሆን እንደ ሰው በዚህ ሰዓት መስቀል የጨበጠ ካህን አይደለም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኝ ነኝ የሚል ቅርና የማንኛውም ሰው የሆነ ሁሉ ሊያወግዘው የሚገባና ለዚህ ድምፅ መሆን ሊሆን የሚገባው ጊዜ ስለሆነ ይህንን ጉዳይ ለአሜሪካ ህዝብ ለማስረዳት ከቨርጂኒያ ሃሪሰንበርግ ከተማ መምጣታቸውን የተናገሩት ቀሲስ ክፍለ ማርያም አብርሃ በአሜሪካ መንግስት እየተወሰዱ ናቸው ያሏቸውን እርምጃዎች እንደሚደግፉ ገልጸው፣ ይሁን እንጂ እገዳዎቹ ብቻ ግን የህዝቡን ቸነፈርና በደል ሊያቃልሉለት አልቻሉም ብለዋል። በመሆኑም ለህዝቡ መሰረታዊ አገልግሎቶች እንዲከፈቱና ሰው ሰራሽ ካሉት የረሃብ አደጋ እንዲተርፍ መድኃኒትና ሌሎች አስፈላጊ አቅርቦቶች እንዲደርሱ የአሜሪካ መንግስት ተጽዕኖ እንዲያደርግ እየጠየቁ መሆናቸውን አመልክተዋል። እርዳታ እንዲገባ የዓለም ማህበረሰብ እንዲረዳው ለትግራይ ህዝብ፣ ምክንያቱም የትግራይ ህዝብ በዓለም ያለው ሊደራው የተሰለፈል እኛም ራሳችን የትግራይ ህዝብ በያለበት ካለበት መርዳት ይችላል ይፈልጋል። እኔ አሁን እናቴና አባቴ መርዳት አልቻልኩም፣ ወንድሞቼና እህቶቼ መርዳት አልቻልኩም ባለኝ አቅም ማለት ነው። ምክንያቱም ባንክ የለም፣ ቴሌፎን የለም፣ በምን መርዳት ይችላል? አሁን ያለው አማራጭ የዓለም መንግስታት የአሜሪካ ሀያል መንግስት ነው። ይመለከተዋልም ደግሞ በሩን አስከፍቶ ሰልፈኞቹ ጥያቄዎቻቸውን ለሚመለከታቸው ባለስልጣኖች ያስረከቡ ሲሆን በጉዳዩ ለመነጋገር ቀነ ቀጠሮ እንደተሰጣቸው አስተባባሪው ሊቀ ስዩማን መምህር ተኸስተ ተናግረዋል። ከአሜሪካ መንግስት ምን እንደሚጠብቁ ላቀረብኩላቸው ጥያቄ ከቦስተን ማሳቹሴትስ መምጣታቸው የነገሩኝ መልአከ አርያም ሊቀ ጠበብት ኤርሚያስ እንዲህ ብለዋል። የአሜሪካ መንግስት እስካሁን ካደረገው በተጨማሪ ወይም ደግሞ በኢቨንት ማለት ነው ተቀናቃኝ ኃይሎች ችግራቸውን በውይይት በሰላም እንዲፈቱ ሰላም በሀገራችን እንዲሰፍን ይህን አጽንኦት ሰጥቶ እኛ ደግሞ እንደ ሃይማኖት መሪዎች በእውነቱ የሰላም አምባሳደሮች ስለዚህ ሰላም እንዲሰፍን ለሰው ልጅ ሰላም እንዲሰፍን የተገኘ ነው። የማህበረ ካህናት ትግራይ አባላት ባለፈው የካቲት ወርም ተመሳሳይ ሰልፍ አካሂደው ነበር። ትግራይ ውስጥ ለተፈጠረው ቀውስ የኢትዮጵያ መንግስት በሽብርተኝነት የፈረጀው ህወሓት ተጠያቂ የሚያደርግ ሲሆን የእርዳታ አቅርቦት በማስተጓጎል እህልና መድኃኒቶች በመዝረፍ ለወታደራዊ ጉዳዮች ማዋል፣ እርዳታ ያደረሱ የጭነት ተሽከርካሪዎችን ባለመመለስና ለተዋጊዎች ማጓጓዣነት በማዋል ይከሰዋል። መንግስት በበኩሉ ከሰብአዊ ረድኤት ተቋማት ጋር በሙሉ ትብብር ለመስራት ያለውን ቁርጠኝነትና የፍተሻ ኬላዎችን ቁጥር ወደ 2 ከማውረድ አንስቶ የተለያዩ አጋዥ ክንዋኔዎችን እያደረገ መሆኑን ባለስልጣናቱ ይናገራሉ። ሳራፍ ሳዬ ለአሜሪካ ድምጽ ዋሽንግተን ዲሲ።